መረጃ አስፈላጊ በሆነበት በዚህ ዘመን የተለያዩ የመረጃ ምንጮች ይህን የመረጃ ፍላጎት ለማሟላት የተለያዩ መንገዶችን በመጠቀም ላይ ይገኛሉ። ይህም የተለያዩ ቪዲዮዎችን፣ ድምፆችን በጽሁፍ እንዲሁም ደግሞ በፎቶ በማስደገፍ የተለያዩ መረጃዎችን በማስተላለፍ ይገኛሉ። ይህም ከሚያስተላልፉበት መንገዶች ውስጥ አንዱ ቴክኖሎጂ ነው። እንደምታውቁት መረጃ ሀሰትም ሊሆን ይችላል፣ እውነትም ሊሆን ይችላል። ከእነዚህ ውስጥም የሀሰት መረጃ በዋነኝነት ከሚተላለፉበት ነገሮች ውስጥ አንዱ ዲፕ ፌክ ነው። ይህም ቴክኖሎጂ የተለያዩ በቪዲዮዎች እና እንዲሁም በኦዲዮ መልክ ሆነው የተለያዩ ፌክ መረጃዎችን በማስተላለፍ ይገኛል። ስለዚህ በዛሬ ቪዲዮችን ላይ ዲፕ ፌክ ምን እንደሆነ፣ እንዴት ማወቅ እንደምንችል፣ እንዲሁም ደግሞ የተለያዩ ዲፕ ፌክ ሊሆኑ ቪዲዮዎች እንዴት መስራት እንደምንችል እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ከመጀመራችን በፊት እንደተለመደው ሰብስክራይብ ማለታችሁን አትርሱ፣ አዲስ ከሆናችሁ እንዲሁም ደግሞ ይህን ቪዲዮ ተወድታላችሁ፣ ስለዚህ ላይክ ማለታችሁን አትርሱ። ዲፕ ፌክ ማለት መግቢያ ላይ ለመግለጽ እንደሞከርኩት የተለያዩ ፌክ የሆኑ ምስሎችንና ድምፆችን እውነት የተደረገው አይነት እንዲመስሉ አድርገ በመስራት የሚደረግ አይነት ቴክኖሎጂ ነው። ይህም ቴክኖሎጂ በብዙ የሚታወቀው በቪዲዮዎች ላይ ነው፣ ዲፕ ፌክ የሆነ ቪዲዮዎችን በመስራት። ይህም ለመስራት የተለያዩ አርቲፊሻል ኢንቴሊጀንሶችን እንጠቀማለን ማለት ነው። ቃሉን ዲፕ ፌክ የሚለውን በምናይበት ጊዜ ከሁለት ቃሎች የተመሰረተ ሲሆን ይህም ዲፕ ለርኒንግ እና ፌክ ከሚሉ ነው። ዲፕ ለርኒንግ ማለት የአርቲፊሻል ኢንቴሊጀንስ አንዱ ፓርት ሲሆን የተለያዩ ማሽኖች በራሳቸው ውሳኔዎችን እንዲወስኑ የሚያደርግ አይነት ቴክኖሎጂ ነው። ይህም የአንድን ሰው ፊት ሌላ ቪዲዮ ላይ ወይም ደግሞ ያላረገው ቪዲዮ ላይ በማስገባት ያ ሰውዬ ያን ቪዲዮ እንዳደረገው ወይም እንደተናገረው አድርጎ የሚያሳይ አይነት ቪዲዮዎችን መስራት ነው። እዚህ ጋርም አንድ ቴክኖሎጂ ይኖራል። ይህም ቴክኖሎጂ ጂኤኤን ወይም ደግሞ ጀነራቲቭ አድቨርሳሪያል ኔትወርክ ይባላል። ይህ ምንድን ነው የሚያደርገው? በቅድም በሰራናቸው ላይ ወይም ደግሞ የአንድን ሰው ፊት አንድ ቪዲዮ ላይ ካደረግን በኋላ የተለያዩ እንከኖች ሊኖሩ ስለሚችሉ እነዛን እንከኖች በማጥፋት ያ የተሰራው ቪዲዮ እውነታ ያለው ቪዲዮ እንዲመስል የሚያደርግ አይነት ቴክኖሎጂ ነው ማለት ነው። በአሁኑ ሰዓት የተለያዩ ዲፕ ፌክ የሆኑ ቪዲዮዎችን መለየት ትንሽ ሊከብድ ይችላል፣ ግን ቢሆንም በአትኩሮት ያንን የተሰራውን ቪዲዮ በማየት ያንን አንድን ዲፕ ፌክ የሆነ ቪዲዮ መለየት እንችላለን። ይህም የመጀመሪያው ፊቱን በማየት ነው። እንዲሁም ደግሞ ጉንጮች ላይ፣ ግንባር ላይ፣ አይን ላይ፣ የተለያዩ ጥላዎች፣ ፊት ላይ በሚገኙ ጥላዎች እንዲሁም ደግሞ ጥርሶች ላይ በሚኖሩ ችግሮች አንድ ቪዲዮ ዲፕ ፌክ ወይም ደግሞ ኦሪጂናል ቪዲዮ መሆኑን መለየት እንችላለን ማለት ነው። ግን ጊዜ በጨመረ ቁጥር ቴክኖሎጂ ሞር አድቫንስድ በሆነ ጊዜ የተለያዩ ዲፕ ፌክ ቪዲዮዎችን መለየት ትንሽ ሊከብድ ይችላል ማለት ነው። ስለዚህ እንዴት ዲፕ ፌክ የሆነ ቪዲዮዎችን እንሰራለን? ስለዚህ ዲፕ ፌክ ቪዲዮዎችን ለመስራት ትንሽ አድቫንስ ሊሆን ይችላል፣ ላይክ ኤአይ እና ማሽን ለርኒንጎችን ልንጠቀም እንችላለን። ግን በዛሬ ቪዲዮችን ላይ ጀስት ለፈን ያህል የሚሆን ብዙም ያን ዲፕ ፌክ ያልሆነ ቪዲዮዎችን እንዴት መስራት እንደሚችል እናያለን ማለት ነው። በኮምፒውተር መስራት የምፈልጉ ወይም ደግሞ በዲፕ ፌክ ላይ አድቫንስ ለማድረግ የምፈልጉ ካላችሁ ጉግል ላይ ብዙ አይነት ሪሶርሶች አሉ። እዛ ላይ ገብታችሁ ጉግል ላይ ገብታችሁ ዲፕ ፌክ ብላችሁ ሰርች ማድረግ ትችላላችሁ። እንዲሁም ደግሞ ለኮምፒውተር ከዚህ በፊት ተጠቅመው የማውቀው ዲፕ ፌክ ላብ 2.0 የሚባል የባች እና የፓይተን ስክሪፕት አለ። ጊትሀብ ላይ ታገኙታላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ስለዚህ ለዛሬ ቪዲዮችን ይዤላችሁ የመጣሁት አፕ ነው። ይህ አፕ ሬፌስ ይባላል። ጀስት ምንድን ነው የሚያደርገው? የተለያዩ ፎቶዎችን ጊፍ የሚባል አይነት ፎቶ ላይ ፊታቸውን ያስገባል ማለት ነው። ስለዚህ እኛን ፎቶ እንሰጠዋለን፣ ከዛ እሱ ጊፉ ላይ ያስገባልናል ማለት ነው። ስለዚህ ይህን አፕ ከጉግል ፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። ነገር ግን ከዛ ላይ ከወረዳችሁት የተለያዩ ወተር ማርኮች ይኖሩታል። የወተር ማርክ ማለት ሜድ ባይ ሬፌስ የሚል እንዲሁም ደግሞ ይህ አፕ ለሶስት ቀን ትሪያል ብቻ ነው የሚሆነው ማለት ነው። ስለዚህ በዛሬ ቪዲዮችን ላይ እንዴት ይህንን የዚህን አፕ ፕሮ ቨርዥኑ እንዴት መጫን እንደምንችል አሳያችኋል። ፕሮ ቨርዥኑ እንጫን ነው ማለት ፕሮ ቨርዥኑ ማለት ምንም አይነት ወተር ማርክ የለውም፣ እንዲሁም ደግሞ ለሶስት ቀን ሳይሆን እስከ ላይፍ ታይም ድረስ የሚሰራ ነው። እንዲሁም ደግሞ በራሳችሁ ጊፍ ላይ የሰዎችን ፎቶ ማስገባት ትችላላችሁ ማለት ነው። ስለዚህ ይህንን አፕ ዳውንሎድ ለማድረግ ኤፒኬ ሞዲ ዶት አይኦ ዌብሳይት ላይ እንገባለን። የዚህን ዌብሳይት ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ እዚህ ዌብሳይት ላይ ከገባችሁ በኋላ እዚህ ጋር ዳውንሎድ ብሎ 18 ኤም የሚላለን እሱን እንነካዋለን። ቅድም ማስታወቂያዎች ሊኖር ይችላል። ከዛ ኤክስ በሏቸው። ከዛ እንደዚህ ብሎ 17 ሜጋባይት ነው ዳውንሎድ ላግ ይላል። ዳውንሎድ የሚለውን ትነኩታላችሁ። ከዛ እዚህ ጋር ኦኬ ትሉታላችሁ ማለት ነው። ከዛ እንደምታዩት ዳውንሎድ ይጀምራል። እኔ ከዚህ በፊት ዳውንሎድ አድርጌያለሁ፣ ስለዚህ አቆመዋለሁ ማለት ነው። ከዛን ወደ አፑ እንገባለን። ስለዚህ እዚህ ጋር እንደምታዩት ሪፌስ የሚል አፕ አለ። እናንተም ዳውንሎድ ካደረጋችሁት በኋላ ጫኑት ከጨረሰ በኋላ። ከዛን ስከፍቱት እንደዚህ አይነት አፕ ነው። እዚህ ጋር እንደምታዩት የተለያዩ ታቦች አሉ። ፊቸርድ፣ ሚውዚክ፣ ሙቪ እንዲሁም ደግሞ ኮንተንት የሚል አለ ማለት ነው። ስለዚህ ፊቸርድ የሚለው ላይ የተለያዩ እንደዚህ አይነት አክተሮች ያለባቸውን ጊፎች እዚህ ላይ ያሉላችሁ፣ ጀስት የእነሱን ፊት በመቀየር መስራት ትችላላችሁ ማለት ነው። ስለዚህ ፊት ለማስገባት እዚህ ጋር የፕሮፋይል ምልክት አለች፣ እሷ እነካታለን።
ከዛ እዚህ ጋር አድ ፌስ ፌስ ሚል አለ። እሱ መደመር ምልክቱን ነካዋለን። እዚህ ጋር በካሜራና በጋለሪ ማስገባት ከጋለሪ ላይ መምረጥ ትችላላችሁ። በካሜራ ከፈልጋችሁ ካሜራውን ነክታችሁ የራሳችሁን ሰልፊ በማንሳት ማስገባት ትችላላችሁ። ግን እዚህ ጋር በምታደርጉበት ጊዜ የምታነሱት ፎቶ ካሜራ መነጽር ያደረገ መሆን የለበትም። እንዲሁም ደግሞ በጎን የተነሳ ሳይሆን ፊት ለፊት የተነሳ ፎቶ መሆን አለበት ማለት ነው። ስለዚህ እኔ ከጋለሪ ላይ ልምረጥ ለዛሬ። ስለዚህ ጋለሪ ላይ ገብቼ ፎቶ መርጣለሁ ማለት ነው። ለዛሬ የጠቅላይ ሚኒስትራችንና የሰይፉ ፋንታውን ፎቶ መርጫለሁ። እንደምታዩቸው ፎቶዎቹ ቀጥታ የሚያዩና መነጽር ያላደረጉ አይነት ነው ማለት ነው። ስለዚህ በመጀመሪያ የሰይፉን ተጠቅመን እንስራ። ስለዚህ የሰይፉ ፋንታውን ነካሁት። ከዛም ፎቶ እንደዚህ አድርጋችሁ ማስተካከል ትችላላችሁ። ከዛም ኮንፊርም የሚለውን ትነኩታላችሁ ማለት ነው። ከዛ እንደምታዩት ፊቱ እዚህ ጋር ገባ። ከዛን ፊቱ ከገባ በኋላ ሌላም ፊት ማጨመር ከፈልጋችሁ መደመር ምልክቱን ነክታችሁ አሁንም ከፈለጋችሁት ላይ እኔ ከጋለሪ ላይ አደርጋለሁ። ከዛን የጠቅላይ ሚኒስትራችን ፎቶ አስገባለሁ እኔ። ከዛን ፎቶን እንደዚህ አድርጋችሁ ኤዲት ማድረግ ትችላላችሁ። ከዛ እንደምታዩት አሁን ሁለት ፊት ገብቶልኛል ማለት ነው። ከዛን አሁን የሆም በተን ነክቼ ወደዚህ እንመለስና በምፈልገው አንዱ አደርጋለሁ ማለት ነው። ለምሳሌ እዚህ ጋር ባለው ስፓይደርማን አይነት ተጠቅሜ ላስገባ ለምሳሌ። ከዛ ይህን የምትፈልጉት ላይ ከገባችሁ በኋላ እዚጋ የመደመር ምልክት አለች፣ እሷን ተነኳትና ፎቶ ፊት ትመርጣላችሁ ማለት ነው። ለምሳሌ በሰይፉ ፋንታውን ሆነ። ከዛ በኋላ ፊቱን ነካለው ማለት ነው፣ የምፈልገውን ቪዲዮ ጊፍ ነካዋለሁ ማለት ነው። ከዛ እንደምታዩት ይቀይራሉ ማለት ነው። የስፓይደርማን ፊት ላይ የሰይፉን ለማስገባት ያህል ይሞክራል ማለት ነው። እንዳያችሁት አንዳንድ ሰው ፊት ላይ ላይሄድ ይችላል፣ እየቀያየራችሁ ፊት መሞከር። ለምሳሌ ጠቅላይ ሚኒስትራችንን ፎቶ በመጠቀም ሞክር። ከላይ ያለችው ነክተን ቀየርን፣ ከዛን ስፓይደርማን ወይም ደግሞ ፈልጉትን አንዱን ትነኩታላችሁ ማለት ነው። ከዛ እንደምታዩት ነው የጠቅላይ ሚኒስትራችንን ፎቶ የስፓይደርማን ፊት ላይ ያስገባል ማለት ነው። እንደዚህ አድርጉ። ከዛ ይህን ሴቭ ማድረግ ፈልጋችሁ ከታች እዚህ ጋር ሴቭ ቱ ጋለሪ የሚሆን ስትነኩት ወደ ጋለሪያችሁ ሴቭ ያደርግላችኋል ማለት ነው። ከዛን ከሴቭ ካደረጋችሁት ላይ ወደምፈልጉት ወደ ኢንስታግራም ወይ ደግሞ ወደምፈልጉት ሶሻል ሚዲያ ሼር ማድረግ ትችላላችሁ ማለት ነው። ስለዚህ ከዚህ እንውጣ። እኛ አሁን ይሄኛውን ይህን መጠቀም ትችላላችሁ እናንተ እንደነገርኳችሁ፣ ግን የራሳችንን ጊፍ መጠቀም ከፈልገን እስከሆነ ስለዚህ የራሳችንን ጊፍ መጠቀም ከፈለግን እዚህ ጋር ነው የምንገባው። እዚህ ጋር በምንገባበት ጊዜ ግን ምንድን ነው ጊፍ ነው የሚያስፈልገው ማለት ነው። ጊፍ ነው የሚያስፈልገው ማለት ነው። እኔ ደግሞ እንደምታዩት እዚህ ጋር ምንም ጊፍ የለህም እያለ ነው። ስለዚህ ጊፍ ክሬት እናደርጋለን ማለት ነው። ስለዚህ ጊፍ ለመስራት እዚህ ጋር የምንጠቀመው ጊፍ ሜከር የሚባል አፕሊኬሽን ነው። ፕሌስቶር ላይ ታገኝቷላችሁ። እንዲሁም ደግሞ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ስለዚህ እሱን ትከፍቱላችሁ ማለት ነው። እኛ አሁን ጀስት ለአሁን ያዘጋጀሁት የሰይፉ ፋንታውን የኢቢኤስ ፕሮግራም ነው። ስለዚህ ከእሱ ላይ የሰይፉን ፓርት ቆርጠን እናወጣና የጠቅላይ ሚኒስትራችን ፎቶ የሰይፉ ቪዲዮ ላይ እናስገባዋለን ማለት ነው። ስለዚህ እሱን ለማድረግ ይሄ ይከፍትላችኋል ጊፍ ሜከር። ከከፈተ በኋላ እዚህ ጋር ክሬት ኒው የሚል አለ፣ እሱን እነካዋለን። ከዛን ከነካ ነው በኋላ ቦታ አስመርጡ ይለናል። እኛ ከፍሮም ማይ ቪዲዮ ፍሮም ቪዲዮ የሚለውን እነካለን። ከዛ በኋላ ከምፈልጉት ላይ ብቻ አንድ ቪዲዮ ማስገባት ነው ማለት ነው። ከዛ በኋላ ቪዲዮ ትመርጣላችሁ ያላችሁን ቪዲዮ። እኔ ከዚህ ጋር ይሄኛው ቪዲዮ ነው። ከዛም ቪዲዮ እንዲህ ከመጣላችሁ በኋላ ቪዲዮን ቦታ ኤዲት ማድረግ ነው። ጊፍ እንደሚታወቀው 60 ሰከንድ ቪዲዮ ነው ጊፍ ማለት። ስለዚህ ቅድሞ የነገርኳችሁ ሪፍሬስ የሚባለው አፕሊኬሽን ደግሞ የ15 ሰከንድ ቪዲዮ ነው የሚሰራው። ስለዚህ 15 ሰከንድ የሚሆን ከዚህ ቪዲዮ ላይ ቆርጠን እናወጣለን ማለት ነው። ስለዚህ እዚህ አካባቢ እኔ ቆርጣለሁ ማለት ነው።
ስለዚህ ይሄን የሚያክል ቆርጫለሁ። ከዛን እሱን ከቆረጥኩኝ በኋላ ይሄን እንደዚህ ቪዲዮን ማስተካከል ይችላልላችሁ እንደዚህ አርጋችሁ። ከዛን ይሄን ያላስተካክል ከዛን አፕላይ ለዋለሁ ማለት ነው። ከዛን የሰራ ቪዲዮን የቆረጣችሁትን ኤዲት ያረጋችሁትን ቪዲዮ ወደ ጊፍ እና ተቀየርላችኋል ማለት ነው። ከዛን ጊፍ ከሆነ ያኛው የቀድሞ ሪፌስ ያለው የተባለው አፕሊኬሽናችን ይሄንን ቪዲዮአችንን ይቀበልልናል ማለት ነው። ከዛን ጨርሷል እንደምታዩት። ስለዚህ አሁን ይሄን ቪዲዮ ይሄንን ወደ ሴቭ እናደርጋለን። ሴቭ ለማለት እዚህ ጋር ሴቭ ምትላለች እሷ እናካታለን። ከዛን ጀስት ዲፎልት ሴቲንግ ላይ ይሆን ከዛን ኦኬ ይበሉት። ከዛን ወደ ጊፍነት ይቀየራል ማለት ነው። እንደምታዩት ወደ ጊፍነት ቀይሮታል ጨርሷል። ስለዚህ ይሄን ከዚህ ጨርሰና ማለት ነው ጊፍ ከሜከር ከሚለው አፕሊኬሽናችን እንወጣለን ማለት ነው። በተነክተን ከዛን ወደ ሪፌስ አፓችን እንገባለን። ስለዚህ አፕሊኬሽኑን ከፍቷል ሪፌስን። ከዛን ከከፈት ነው በኋላ አሁን ምንፈልገው እዚህ ጊፍ ቦታ ላይ ነው የምንገባው። ቅድም ስንገባ ባዶ ነበር፣ አሁን እንዳያችሁት የአንድ ጊፍ መጥቷል ማለት ነው። ስለዚህ ጊፉን እንነካዋለን። 15 ሰከንድ ማረጋችሁን አትርሱ። የእናንተ የራሳችሁን ቪዲዮ ከሆነ ጀስት ቪዲዮአችሁን ከቀዳችሁ በኋላ ጊፍ ሜከር ላይ ታስገቡትና የ15 ሰከንድ ቪዲዮ ከዛ ውስጥ ታወጣላችሁ ማለት ነው። ከዛን እዚህ ጋር ወደ ጊፍ ከቀየራችሁት ከጋላሪያችሁ ውስጥ ጊፉን መርጦ እዚህ ጋር ያስቀምጥላችኋል ማለት ነው። ከዛን አሁን እንደምታዩት ጊፉ ወደ ሪፌስ አፕ ሰርቨር ተልኳል። ስለዚህ አሁን ይሄ ጊፍ ከገባ በኋላ ፊት መምረጥ ነው። እዚህ ጋር ያለውን ፊት ነክታችሁ አንዱን ትመርጣላችሁ ማለት ነው። እኛ አሁን የጠቅላይ ሚኒስትራችን ፎቶ ፊት ላይ እናደርግና ሪፌስ የሚለውን ነካለ ማለት ነው። ከዛ ልክ እንደ ቀድሞ ሪፌስ ያደርጓል ማለት ነው። ወይም ደግሞ የሰራ ይህንን ጊፍ የጠቅላይ ሚኒስትራችንን ያስገባበታል ማለት ነው። ስለዚህ ፕሮሰስ አድርጎ ጨርሷል። እንደምታዩት ጠቅላይ ሚኒስትሩን ፎቶ ፊት የሰይፉ ፋንታሁን ፊት ላይ አስገብቶታል። ትንሽ የሰይፉ ፋንታሁን ላይ ፊት ላይ አልሄድም፣ ጀስት ጸጉር ምናምን ስለሌለው ይመስለኛል። ሜቢ የጠቅላይ ሚኒስትሩ ቪዲዮ ላይ የሰይፉ ፋንታሁን ፊት ብናስገባ ትንሽ ሊመሳሰል ይችላል ማለት ነው። እንዲሁም ደግሞ እዚህ ጋር ያልነገርኳችሁ ነገር ይህ እንደምታዩት ይህ የሰራ ነው ቪዲዮ ድምጽ የለውም። ስለዚህ የዚህን ቪዲዮ ድምጽ ለማድረግ ቅድም የቆረጥናት ነው 15 ደቂቃ ሰከንድ ፓርት በቪዲዮ ኤዲተሮች ቆርጠን ከኖርማል ቪዲዮ ላይ ቆርጠን ድምፁን እናስገባለን ማለት ነው። ምክንያቱም ወደ ጊፍነት ስንቀይረው ድምፁን አጥፍቶታል። ስለዚህ እንደዛ አድርገን ድምፁ ማስገባት እንችላለን። ድምፁ ማስገቢያ የተለያዩ ቪዲዮ ኤዲተሮችን መጠቀም እንችላላችሁ። ለስልክ ከፈለጋችሁ ካይን ማስተር አለላችሁ፣ እንዲሁም ደግሞ ለኮምፒውተር ከፈለጋችሁ ደግሞ ወንደር ሼር አለ። የሁለቱን ማጫጫን ከፈልጓችሁ ከዚህ በፊት የሰራናቸው ቪዲዮዎች አሉ፣ እንዴት ካይን ማስተር እንደሚጫና እንዲሁም ደግሞ ወንደር ሼር እንዴት መጫን እንደምንችል ቪዲዮዎች አሉ። ሊንኩን ዲስክሪፕሽን ላይ ታገኙታላችሁ። We'll be right back.
ስለዚህ እንደዚህ እነዚህ አይነት ነገር ሜትሮችን መጠቀም የተለያዩ ፌክ መረጃዎች ማሰራጨት ይቻላል ማለት ነው። ስለዚህ እንደምታውቁት በሀገራችን የተለያዩ ሀሰተኛ መረጃዎች ይሰራጫሉ፣ እንዲሁም ደግሞ ህዝቡ በቀላሉ እንደዚህ ሀሰተኛ መረጃዎች ይቀበላቸዋል ማለት ነው። አሁን እነዚህ ሀሰተኛ መረጃዎች በቀላሉ የምንቀበል ከሆነ እንደዚህ አይነት አድቫንስ የሆነ ቴክኖሎጂ ለወደፊት በሚመጣበት ጊዜ ብዙ አይነት ጫናዎች ሊያሳድርብን ይችላል ማለት ነው። ስለዚህ እንደ ገዝቴክ የተለያዩ መረጃዎችን ካገኛችሁ በኋላ ከአንድ ምንጭ ብቻ ሳይሆን ከተለያዩ ከብዙ አይነት ምንጮች ከታማኝ ምንጮች ለማረጋገጥ ሞክሩ እንላለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወዳችሁ ተስፋ አድርጋለሁ። ስለዚህ ላይክ ማለታችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ የምትሏን ከታች ያለችዋን በተመንካታችሁን አትርሱ። እንዲሁም ደግሞ አዳዲስ ቪዲዮዎችን በመለቅበት ጊዜ እንዲያሳውቃችሁ የደውል ምልክቷን ንኳት። ሀሳብ አስተያየት ካላችሁም ኮመንት ላይ አስጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።